የሀገሪቱ ችግር ኢኮኖሚውም ፖለቲካውም በጣም ብዙ ነው። 27 ዓመት የተጠራቀመ ችግር ነው። አንድ ግለሰብ ወይም ጠቅላይ ሚኒስትሩ ይህን ነገር ሊፈቱት አይችሉም። ሁላችንም አብረን መሆን አለብን። ስለዚህ አንደኛ በአጭር ጊዜ ብዙ አንጠብቅ፣ ምክንያቱም የተጠራቀመ ነገር ነው። ሁለተኛ ሁላችንም ኃላፊነት እንውሰድ። ምን ማለት ነው? ይሄ ሀገር የሁላችንም ነው። አገር ከሌለ ሁላችንም የለን፣ ተበታትነን ነው የምንቀረው። ሶማሊያ ወይም ሶሪያ ምናምን ነው የምንሆነው። ስለዚህ ማንኛውም ሰው አንድ አክሽን ሲያደርግ፣ አንድ ነገር ሲናገር፣ አንድ ነገር ሲያደርግ ይህንን አስቦ የማደርገው ድርጊት አገር አሳጥቶኝ ስደተኛ ያደርገኛል ወይ ብሎ ሲሪየስሊ ማሰብ ያለበት ይመስለኛል። ስለዚህ በእኔ ግምት ጠቅላይ ሚኒስትሩ ጥሩ ነገር እየሰሩ ነው። በሰባት ወር ሁሉ ከሰሩ ሰባት ዓመት ቢሆን የት በደረስን ነበር። ስለዚህ ጠቅላይ ሚኒስትሩ መደገፍ ኢምፖርታንት ነገር ይመስለኛል። ይዘው የሚያካሄዱትን ሪፎርም መደገፍ ኢምፖርታንት ይመስለኛል። ይሄ ማለት ሁል ጊዜ እሳቸው የሚሉትን አሚን ብሎ መቀበል አይደለም። ሲሳሳቱ እዚህ ጋር ተሳስተዋል፣ ሲያጠፉ እዚህ ጋር አጥፍተዋል ብለን ይህንን ሽግግር ሰላማዊና ዲሞክራሲያዊ ሽግግር የማድረግ ኃላፊነት የሁላችንም መሆን አለበት።